18 ካራት በሆነ 6 ኪሎ ወርቅ የሚሰራው የዓለም ዋንጫ የሚቀርጽበት ትንሽዬ ቤት ታሪክ ይሄ ነው። በቢሊየን የሚቆጠሩ የዓለም ህዝቦች በተለይም 32 ሀገራት የራሳቸው ሊያደርጉ የሚፈልጉት የፊፋ የዓለም ዋንጫ የሚሰራው ብዙዎቻችን እንደምናስበው ውስብስብ ማሽኖች ባሉበትና ብዙ ሰራተኞች በሚተራመሱበት ትልቅ ካምፓኒ ሳይሆን በርቶኒ ሚላኖ በሚባል ትንሽ ወርክሾፕ ውስጥ ነው። በጣሊያን ሀገር ሚላን ከተማ አቅራቢያ በመትገኝ ፓደርኖ ድኞኛ በመትባል አነስተኛ ከተማ ውስጥ ሮዝ ቀለም የተቀባ ባለ ሁለት ፎቅ ህንጻ አለ። በህንጻው መግቢያ ላይ በናስ የተቀረጸ ጂዲኢ በርቶኒ የሚል ጽሑፍ ያለው አነስተኛ ቦርድ ይታያል። እንግዲህ የዓለም ዋንጫ ከእርሳስ ንድፍ ጀምሮ ሁሉም ነገሩ ተሰርቶ አምሮና ተው የሚመጣው በዚህች ትንሽ ቤት ውስጥ ነው። ቺ አነስተኛ ወርክሾፕ እነዚህን የዓለም ዋንጫዎች ማምረት የጀመረችው ከአመታት በፊት የዓለም ዋንጫን ለመቅረጽ ፊፋ ባወጣው ውድድር ከመላው ዓለም ከሚገኙ የቅርጻ ቅርጽ ማምረቻ ድርጅቶች ጋር ተወዳድረው በአንደኝነት በመውጣቱ ነበረ። ከዚህ በኋላ የዓለም ዋንጫና የወርቅ የብር እንዲሁም የነሐስ ሜዳሊያዎችን በብቸኝነት ሲሰራ ቆይቷል። ወሳኙ ነገር ግዙፍ ማሽኖች ያሉበት ወይም የሰራተኞች ጋጋታ የሚያስተናግድ ትልቅ ማሽን ሳይሆን በርቶኖ ሚላኖ በአንዲት ትንሽ ህንፃ ውስጥ 12 ሰራተኞችን ብቻ ይዞ የያዘው ጥበብ ነው። ካሉት ሁሉ በመብራት ተመራጭ ያደረገውም ወሳኙ እውቀትና ችሎታው ነው። በዚህች አነስተኛ ቤት ውስጥ የዓለም ዋንጫ ብቻ ሳይሆን የአውሮፓ ሱፐር ካፕ፣ የዩኤፋ ዩሮፓ ሊግ እንዲሁም ቻምፒዮንስ ሊግ ዋንጫዎችን ጨምሮ የአረብ ባህረ ሰላጤ ዋንጫዎችና ሌሎች ሜዳሊያዎች በበርካታ ሀገራት ለሚገኙ የስፖርት ድርጅቶች ይሰራሉ። አስገራሚው ነገር የዓለም ዋንጫም ሆነ ሜዳሊያዎች የሚሰሩት ያለ አንዳች ትልቅ ማሽን ንክኪ በእጅ ብቻ ነው። ሁሉም ነገር በእጅ ቅርጽ ይወጣለታል። እያንዳንዷ ጭረትና ቅርጽ ሳትቀር በእጅ ትሰራለች። እንደዛም ሆኖ ያለው ስብስብ ማሽንና በጥቂት ሰራተኞች የሚንቀሳቀሰው ይህ ወርክሾፕ ለጣሊያን ከፍተኛ ውጭ ምንዛሪ ከሚያስገኙ በሺህ የሚቆጠሩ ኢንተርፕራይዞች መካከል ቀዳሚ ሆኖ ተመዝግቧል። በነገራችን ላይ በዓለም ላይ ካሉ የውድድር ሽልማት ዋንጫዎች መካከል 20 ሚሊዮን ዶላር የሚገመት ዋጋ በማውጣት ያለ ዋንጫን የሚያህለው የለም።